አርዕስተ ዜና። ስድስተኛው ዙር ክልላዊ ምርጫ በፍላጎት ለመሳተፍ መዘጋጀታቸውንና የመራጭ ካርድ መውሰዳቸውን በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ የሚኖሩ ነዋሪዎች ገለጹ። የብልጽግና ቡድን ከአፋር ህዝቦች ፍላጎት ውጭ ባልመረጣቸው ሽሞኞች እንዲተዳደር ጫና እየተፈጠረበት እንደሆነ ተገለጸ። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ኤልሳቤጥ ካሳ ነኝ። ቀዳሚ ወዳደረግነው የትግራይ ክልል ምርጫን የሚመለከቱ ዜናዎችን እናስቀድም። በትግራይ ክልል በሚካሄደው ስድስተኛው ክልላዊ ምርጫ ላይ ለመሳተፍ ድምጽ ለመስጠት መዘጋጀታቸውን ባለማጣ ከተማ የሚኖሩ የአማራ ተወላጆች ተናገሩ። ህዝቡ መምራት ያለበት በዲሞክራሲያዊ መንገድ በህዝብ ድምጽ በተመረጠ መሪ መሆን አለበትም ብለዋል። መንገሻ ደርበው ወይዘሮ ዘውድ ተስፋውና አቶ አወቀ ማሩ የአማራ ክልል ተወላጆች ሲሆኑ በአላማጣ ከተማ ከሶስት አስርተ ዓመታት በላይ ኖረው ከተጋሩ ጋር ተጋብተው ልጆች አፍርተዋል። እኒህ የአማራ ተወላጆች ጳጉሜ 4 2012 ዓ ም በሚካሄደው የትግራይ ስድስተኛው ክልላዊ ምርጫ ላይ በመሳተፍ ድምፃቸውን ለመስጠት መዘጋጀታቸውን ገልጸውልናል። ሀነ ልጆች ርኬታችን አውጥተናል እንመርጣለን። ልጆችም ቤተሰቦች ሁሉ እንዲመርጡ ካርድ አውጥተዋል። አንድ ሀገርና ህዝብ አንድነቱን ጠብቆ በሰላም ለመኖር መሪ ሊኖረው ያስፈልጋል የሚሉት አስተያየት ሰጪዎቹ መሪዎቻችን መምረጥ ያለብን በምርጫ ሂደት መሆን አለበት ብለዋል። መንግስት የሌለው አውራ ንብ የሌለው ነው። ንብ አሁን የሁላ ጎታ ሞልታ አንድ አውራ ከሌላት ማር ሰርታ ለመኖር አችልም። እኛ ደግሞ መንግስት የሌለ ደግሞ መኖር አንችልም። ህዝብ ያልመረጠው እንደማያስተዳድር የታወቀ ነው። ስለዚህ ያኛው የሚባለው እነዚህ ልብ ጠብጦ የፈለጉት በጎበዝ አለቃና በተለያየ ነገር ዝም ብሎ በፈለገ በጉልበት የሚተዳደሩ ኃይሎች እንዳሉ እናውቃለን። በኢትዮጵያ የፌዴራሊዝም ስርዓት ሲመሰረት ማንኛውም ኢትዮጵያዊ በየትኛውም ቦታና አካባቢ ሰርቶ የመኖር ሙሉ መብት እንዳለው በኢፌዴሪ ህገ መንግስት ተረጋግጧል። ይህ የኢትዮጵያውያን አንድነትና እኩልነት ያረጋገጠ ህገ መንግስት ለአቶ አወቀም ከመኖር በዘለለ በትግራይ ክልል ውስጥ በአመራርነት እንዲቀመጡ ማስቻሉ በራሳቸው አንደበት ይገልጻሉ። ከ2007 ጀምሬ እስካሁን ድረስ በአፈ ጉባኤነት እየመራሁ ነው ያለሁት። በአፈ ጉባኤ በጣቢያ 02 እየመራሁ ነው ያለሁት ማለት ነው። ይሄ የወንድምነት መግለጫ ነው። ህገ መንግስት እንደማፈቅድ ያውቃል። ወንድምነት ደግሞ ህዝብ ደግሞ ስለሚገልጽ እኛ ችግር የለብንም፣ የቋንቋ ችግር የለብንም፣ የቅንነት እንጂ የሚል አስተሳሰብ ስላለ ማለት ነው። በአማራ ክልል በኩል የብልጽግና አመራሮች የክልሉ ህዝብ ከትግራይ ህዝብ ጋር ለማጋጨት ቅስቀሳ ቢደረግም ህዝቡ ከወንድሞቻችን የምናደርገው ጦርነት የለም በማለት እየተቃወማቸው መሆኑ ነግረውናል። የምንሰማ ሀሳብ ምንድን ነው? እኛ ወንድሞቻችን ናቸው። ከማን ጋር እንዋጋለን? አንተ ጋር እንዋጋለን ወይ? አካል ይዘን እንዋጋለን ወይ? ወንድሞቻችን ናቸው። የሌላ ችግር አለባት ራስ ሲዋጥ እንጂ ወንድሞቻችን ጋር እኛ ምንዋጋ ጉዳይ የለንም የሚል ነው ከህዝብ ላይ የሚገኘው ሀሳብ ማለት ነው። በውጭ ሀገር የሚኖሩ የትግራይ ተወላጆችና የሌላ ብሔር ብሔረሰብ ተወላጆች የሚሳተፉበት የትግራይ ክልል ምርጫን በመደገፍና በሀገሪቱ ያለውን አምባገነን ቡድን ለመቃወም ዓላማ ያለው ሰላማዊ ሰልፍ በዋሽንግተን ዲሲ እንደሚካሄድ ተገለጸ። በሰልፉ ላይም በሀገሪቱ የሚገኙ ብሔር ብሔረሰቦችና ህዝቦች ላይ እየደረሰ ያለው ግፍ፣ ጭቆናና ግድያ ለዓለም አቀፉ ማህበረሰብ በማሳወቅ ጥሪ የሚቀርብበት መሆኑም የሰልፉ አዘጋጆች ገልጸዋል። ሰልፉ የትግራይ ክልል ምርጫ ዓላማ ለዓለም አቀፉ ማህበረሰብ የሚያስተዋውቅና የአምባገነኑ ዶክተር አብይ አህመድ አስተዳደር የሚፈጽሟቸው ወንጀሎችንም የሚያጋልጥ ይሆናል ተብሏል። ቢንያም ታደሰ አነጋግሯቸዋል። ሄለን ወልደ ዮሐንስ ተመልክተዋለች። ዴሞክራሲያዊና ሰላማዊ ምርጫ የአንድን ፖለቲካዊና ማህበረሰባዊ ንቃተ ህሊና መለኪያ እንደሆነ ይታመናል። ከሌላው የኢትዮጵያ ክፍል አንድ እርምጃ ቀድሞ የሚከናወነው የትግራይ ህዝብ ምርጫ ጫፍና ጫፍ የተለያዩ ርዕዮተ ዓለሞች፣ ፖሊሲና ስትራቴጂዎች በፖለቲካ ፓርቲዎች ሲስተናገዱ፣ ትግራይ የትናድርሳት ፍጥጫ ተጠናክሮ ህዝቡም የበለጠ መነሳሳትና ፍላጎት በማንጸባረቅ ላይ ይገኛል። በህዝብ ድጋፍ የታጀበው ክልላዊ ምርጫ በቀጣይ ሳምንትም ባህር ማዶ ተሻግረው በሚኖሩት ኢትዮጵያውያን ዘንድ ተጨማሪ ድጋፍ ይቸረዋል
ተደርጓል ተብሏል። በውጭ ሀገራት የሚኖሩ ተጋሩ ኢትዮጵያውያን ከሌሎች ብሔር ብሔረሰቦችና ህዝቦች ተወላጆች ጋር እንዲሁም ወንድም የኤርትራ ተወላጆች ጋር በመሆን ዓለም አቀፉ ማህበረሰብ የትግራይን ህዝብ የራስን እድል በራስ የመወሰን መብትን ለማረጋገጥ የሚካሄደውን ክልላዊ ምርጫ ዓላማው በውል ተረድቶ ከጎን እንዲቆም የሚጠይቅ እንደሆነ የሰልፉ አስተባባሪ አቶ አሉላ ሰለሞን ለትግራይ ቴሌቪዥን ገልጿል። ራስን እድል በራሱ ለመወሰን ካለው ጽኑ አቋም ያደረገው ያለ ምርጫ መሆኑን ለዓለም አቀፍ ማህበረሰብ ለማስረዳት ለተለያዩ ኢትዮጵያውያን ደግሞ ይሄንን ነገር ተረድተው ከጎናችን እንዲሰለፉ ለማድረግ ዓለም አቀፍ ማህበረሰብ ይሄንን ተረድቶ ከትግራይ ህዝብ ጎን እንዲሰለፍ። በውጭ የሚኖሩ የትግራይ ተወላጆች በተለያዩ የሀገሪቱ አካባቢዎች በአምባገነኑ የአብይ አህመድ ቡድን በተሰማሩ ታጣቂዎች አማካኝነት በህዝብ ላይ ያደረሱት ህልቂት፣ እስርና ድብደባ በመቃወም በተለይም ከኦሮሞና ወላይታ ህዝቦች ጎን መቆማቸውን በማውሳት በአሁኑ የትግራይ ክልል ምርጫን በመደገፍ በሚካሄደው ሰልፍም በውጭ የሚኖሩ ኢትዮጵያውያን ከጎናችሁ ነን ማለታቸውን ማስታወቋል። አቶ አሉላ ሰለሞን የዚህ ሰልፍ አካል ነን። የትግራይ ህዝብ በመንግስቱ ላይ የተቀመጠው የብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር መብት ሳይሸራረፍ እንዲከበር ለምናደርገው ትግል እንደ አንድ አርአያ ሆኖ እየታገለ ያለ ህዝብ ነው እና በዛ ትግል ዙሪያ ራሳችንን ማሰለፍ እንፈልጋለን። ከትግራይ ህዝብ ጎን ነን እና ይሄ ሰልፍ የራሳችን ሰልፍ አድርገን ነው የምንወስደው እና እንገኛለን ብለው ነው እንትን ያሉት። ጥሪ እስክናደርግ ራሱ አልጠበቁም ማለት ነው። በመጪው ሐሙስ በዋሽንግተን ዲሲ የሚጀመረው ሰልፍ የትግራይ ምርጫ ከመደገፍ ባሻገር የኖቤል ሽልማታቸው ከወሰዱ ዓመት ያልሞላቸው የዶክተር አብይ አህመድ አምባገነናዊ አስተዳደርና በተለይም የትግራይን ህዝብ ነጥሎ የማግለል ሴራ በማጋለጥ በትግራይና ሌሎች የሀገሪቱ መገናኛ ብዙሀን የማፈን እርምጃና በቅርቡም በኦሮሞና ወላይታ የተወሰደው አፈናና ግድያ በማውገዝ በአጠቃላይ ኢትዮጵያን ማቅ ውስጥ የከተታት አምባገነኑ የአብይ አህመድ አስተዳደር ለመቃወም የሚደረግ ድርብ ዓላማ የያዘ ሰልፍ እንደሆነ ማስታውቋል። አቶ አሉላ ሰለሞን ይህ ስርዓት እየፈጸማቸው ያሉ ግፎች በተለይ በትግራይ ላይ እየወሰዳቸው ያሉ እርምጃዎች ትግራይን ነጥሎ የማጥቃት፣ ዘርን መሰረት ያደረገ የማግለል፣ የማሸማቀቅ ጫና ውስጥ የመክተት ተግባራቶች እንዲያቆም ለዓለም አቀፍ ህብረተሰብ በመንገር ድርጊቶቹን እናጋልጣለን። እንዲሁም በሌሎች የኢትዮጵያ ብሔሮች በተለይ በቅርብ ጊዜ ደግሞ በኦሮሞ ተወላጆች ላይ እየተፈጸመ ያለ ግድያ እና አፈና እናወግዛለን። ለዲሞክራሲ እጅግ አስፈላጊ ከሆነው ግብአት አንዱ ሚዲያ ነው እና በትግራይ ቴሌቪዥን እና በድምፅ ወያነ እንዲሁም በኦሮሚያ ሚዲያ ኔትወርክ የተወሰደ የአፈና እርምጃም እንቃወማለን፣ እናጋልጣለን ማለት ነው። ስለዚህ በዋናነት ሰልፉ እዚህ ላይ አተኩሮ ነው የሚካሄዱ። የተለያዩ ብሔር ተወላጆች በተለይ በዋሽንግተን ዲሲ እና አካባቢዋ የሚገኙ ለሴፕቴምበር 3 2020 ሐሙስ ማለት ነው በዋሽንግተን ዲሲ ሰዓት አቆጣጠር 11 ሰዓት ከጧቱ ረፋድ ላይ ማለት ነው ተገኝተው አብረውን የድጋፍ የምርጫ የትግራይ ምርጫ ድጋፍ ሰልፍ ነው። በሌላ በኩልም የጠቅላይ ሚኒስትር አብይ አምባገነናዊና አህዳዊ መንግስት የምንቃወምበት ሰልፍ ነው የሚሆነው። ስለዚህ የድጋፍም የተቃውሞም ድርብ ዓላማ የያዘ ሰልፍ ነውና በዚህ ተገኝተው አብረውን እንዲሰለፉ ጥሪያችን እናቀርባለን። ለዶክተር አብይ አህመድና ፓርቲያቸው ከባድ ፈተና የጣለው ክልላዊ፣ ሀገራዊና ዓለም አቀፋዊ ቅርጽ ያዘው የተቃውሞ ሰልፍ ሲካሄድ ቆይቷል። ህዝባዊ ተቀባይነትን ከማጣታቸው ባሻገር ፖለቲካዊ የሆነ የመሪነት ብቃታቸው የወረደ ሆኖ ኢትዮጵያን ለከፋ የፖለቲካ ቀውስ የከተቷት ዶክተር አብይ አህመድና ቡድናቸው ከዓለም መንግስታት ሲሰጣቸው የነበረውን የገንዘብና ሌሎች ድጋፎች ለአምባገነናዊ ተግባር የሚውል ስለመሆኑ ለማሳወቅ የሚደረግ ሰልፍ እንደሆነም አስታውቋል። አቶ አሉላ ሰለሞን ዜናዎቻችን ይቀጥላሉ። ስድስተኛው ዙር ክልላዊ ምርጫ በፍላጎት ለመሳተፍ መዘጋጀታቸውንና የምራጭ ካርድ መውሰዳቸውን በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ ነዋሪዎች ባደረጉት ሰላማዊ ሰልፍ ገልጸዋል። ምርጫውን ለማደናቀፍና በውስጥና በውጭ ኃይሎች እየተሰሩ ያሉ ስራዎችን ለመመከትም ዝግጁ መሆናቸውንም አክለው ገልጸዋል። መዓዛ መኮንን
ስድስተኛ ዙር ክልላዊ ምርጫ 2012 በአግሜ 4 እንዲካሄድ መወሰኑ ተከትሎ በትግራይ ክልል የሚገኝ ህዝብ ምርጫው ላይ ለመሳተፍ የተለያዩ እንቅስቃሴዎችን ሲያደርግ መቆየቱንና ከ2.7 ሚሊዮን በላይ መራጮች መመዝገባቸውን ይታወቃል። ምርጫው እንዲካሄድ ጥቂት ቀናት መቅረታቸው ተከትሎ ምርጫው ሰላማዊ፣ ነጻ፣ ፍትሃዊና ዲሞክራሲያዊ ሆኖ እንዲካሄድም ህዝቡ በተለያዩ አጋጣሚዎች ከመንግስት ጎን መሆኑን እየገለጸም ይገኛል። በትግራይ ክልል ምዕራባዊ ዞን ቃፍታህ ሞራ ወረዳ ትገኛው የባዕኸር ከተማ ነዋሪዎችም በመርጫው ላይ ለመሳተፍ የመርጫ ካርድ መውሰዳቸውን ገልጸው መርጫው ሰላማዊ ሆኖ እንዲካሄድና መርጫውን ለማደናቀፍ ለሚመጣው ማንኛውንም ኃይል ለመመከት መዘጋጀታቸውን ባደረጉት ሰልፍ ገልጸዋል። እቺ ያለው ዝግጅት ማለት ነው። ሁላችንም እንደምናውቀው አሁን ባለችበት እኛ ለዚች ለትግራይ ሀገራችን ከውጭም ከውስጥም ካሉ እኛን ለመፈንቀል ከሚፈልጉ ባንዳዎች ጋር መርጫን አላታካይዱም ከሚሉ ባንዳዎች ጋር እኛ ከነሱ ጋር ለመታገልና ሰላማችንና መሬታችንን ለማስከበር ስንል ወደዚህ ወጣ ነው። ከዚያም አልፎ ደግሞ እኛ የምርጫ ካርዳችን ወስደናል። ደግሞ የምርጫ ካርድ ወስደን ደግሞ ይዘን አንቀመጥም፣ እንመርጣለን ለሚመጣው ምንም ነገር። ምርጫችን ካርድ አውጥተናል። አሁንም ሰላማዊ የሆነ መሪ እንዲመራን እንፈልጋለን። ሀገሩም እንዳይረበሽ እኛም እንዳንረበሽ በፈለግንበት ወጥተን እንድንገባ ክልላችን ሰላም እንዲሆን አዎ ተደራጅተን እንሰራለን። ዝግጅቱ አሪፍ ነው። ያለን እንትን ጸጥታም የወጣ ነው። በጣም እንትን አሪፍ ነው። ካሁን በፊትም በጅግነት የመጣ ሁሉ ነገር ነው። አሁንም እኛም እንታገላለን። ለሀገራችን የማንሆነው ነገር የለም። ለቀጣይ ትግራይ አሁን እንደሚታየው በበርካታ ችግሮች የተከበበች ሳይሆን ከማንም በላይ የበለጸገች ትግራይ ሆና ማየት እንፈልጋለን ያሉት ነዋሪዎቹ፣ ይህንንም ለማረጋገጥ ምርጫው ቁልፍ ሚና እንዳለው ነዋሪዎቹ ይናገራሉ። ትግራይ እንፈልጋት ማለት ነው። አሁን እንዳለችው በብዙ ነገሮች በሚፈጠሩት ነገሮች በምትተጓጎለው ትግራይ ሳይሆን ማለት ነው ከማንም በላይ የበለጸገችና ያማረች እንድትሆን ነው የምንፈልገው። በዚህ ደግሞ የምናረጋግጠው እኛ ምርጫችን ስንመርጥ ብቻ ነው። ለምርጫችን ደግሞ መክፈል ያለብን ነገር ሁሉ ከፍለን እንመርጣለን። ምንም ይፈጠር ምንም። ሌላው ነዋሪዎቹ ያነሱት ሀሳብ አካባቢው ድንበር ከመሆኑ የተነሳ የተለያዩ አልባልታ ወሬዎች ይወራሉ። ቢሆንም ግን ይህ መሬት የትግራይ መሬት ነው በማለት መሬቱ የትግራይ አይደለም ለሚሉ ደግሞ ለመሬታችን የሚያስፈልገውን መስዋዕት እንከፍላለን እንጂ መሬታችን ለሌላ አሳልፈን አንሰጥም ሲሉም ነዋሪዎቹ አክለው ገልጸዋል። ህዝቡ እንዲያቅል የሚፈልገው ነገር ቢኖር አሁን ያለንበት እኛ ይሄ ድንበር ነው፣ የአማራ ክልል ነው የሚባል ነገር አለ። ይሄ በምጣምር አማራ ብሎ ነገር የለም። ይሄ የኛ የትግራይ ነው። ዛሬም ነገምኛ ለዚህ መሬት ስንል ደማችን እየከፈልን ነው የመጣ ነው። አሁን ምን ከፍላለን? ገና ለሚፈጠረው ነገር ምኛ ዋስትና አለብን። ስለዚህ እኔ ማለት ፈልገው ለትግራይ ወጣት በሙሉ ማለት ነው ሁሉም እንደኔ አይነት ስሜት ኑሮት ለዚህ ነገር እንዲታገል ፈልጋል። በማንነት የሚቀልድ እኛም አንፈልግም። በትግራይነታችን እንኮራለን። ትግራይ የሚያደናቅፍ ሰው ካለ ምርጫችንን በሰላም የማያካሄድ ሰው ካለ እንወጣለን። ዛሬም ነገም ትግራዋይ ነኝ። በትግራይ ማጽን በመውጣቴ እኮራለሁ። ይሄ ልማታችን መሬታችን ደግሞ በፍጹም ልንሰጥ አንችልም። ደማንነት ቀልድ የለም ማለት ነው። በዚህ መሬት የሚመጡ ከሆነም የኛ ጀግኖች በትግራይ ማጽን የወጡ እዚህ ስንት ደማቸው ደቋል፣ አጥንታቸውም በጣም በጣም ረቋል ማለት ነው። ለምን ሰላምታ ሊከበርልን ማለት ይሄ ምርታማ የሆነ መሬታችን ሊወስዱን የሚፈልጉ ደግሞ በፍጹም አያስቡት ማለት ነው። በዚህም ሁላችን ያለን አቅም ይዘን እንወጣለን እንጂ ወደ ኋላ ፈርተን የምንቀርበት ምክንያት የለንም። በተያያዘ ዜና ስድስተኛው ዙር ምርጫ ሰላማዊ ሆኖ እንዲጠናቀቅና ምርጫውን ለማደናቀፍ የሚመጣው ማንኛውም ኃይል ለመመከት መዘጋጀታቸውን በትግራይ ክልል ምዕራባዊ ዞን በቃፍታ ሁመራ ወረዳ የምትገኘው የባዕኸር ከተማ ነዋሪዎች ገልጸዋል። ነዋሪዎቹ አያይዘውም በቀጣይ የበለጸገች ትግራይን ማየት እንፈልጋለን፣ ይህንን ለማረጋገጥ ደግሞ ምርጫ ቁልፍ ሚና አለው ብለዋል። አሁንም መዓዛ መኮንን አዘጋጅተዋለች። ስድስተኛ ዙር ክልላዊ ምርጫ ላይ ለመሳተፍ መዘጋጀታቸውንና የመራጭነት ካርድ መውሰዳቸውን የትግራይ ክልል ምዕራባዊ ዞን ቃፍታ ሕሞራ ከተማ ነዋሪዎች ገለጹ። ነዋሪዎቹ አያይዘውም ምርጫው ህገ መንግስታዊ መብታችን በመሆኑ በፍላጎታችን ለመምረጥ መዘጋጀታችን በሰልፉ ላይ እየገለጽን ይገኛለን ብለዋል። ምርጫችን ማንን አንድና አንድ ነው። ለዲሞክራሲ፣ ለሰላም፣ ለማርነት የምናደርገው ምርጫ ነው። ይሄ ደግሞ በየአምስት ዓመቷ አንድ ጊዜ የሚመረጥ ነው። ያልመረጥ ነው መንግስት ደግሞ ሊመራንም አይችልም፣ እኛንም ልንመራ አንችልም። በመረጥ ነው መንግስት ነው መመራት የምንፈልገው። ምርጫ የሚካሄድ ያለው እኔ ለራሴ ሁመራ መጥቼ ሶስተኛ ምርጫ ነው መወስድ ያለሁት።
እና ማንም ሰው ለመምረጥ ማንም ሰው አይገደድም። እንትን ማለት መርጦ ነው እንትን መንግስቱ ማወቅ ያለበት። ያልተመረጠ መንግስት መንግስት አይደለም። እና ማንም አላስገደደንም። በፍላጎታችን ነው ሰልፍ የሚወጣ ነው። በስላፋችን ነው ደግሞ እንትን የሚያደርግ ነው። ምርጫ ካርድ ወሰን ነው። ማንም አላስገደደንም። እንደ ወጣትነቴ በደንብ ተዘጋጀ ነው ለምርጫችን። በፍላጎታችንን በራስ በራሳችን እንድንስተዳደር መንግስታችን እንድንመርጥ እንደ ወጣትነትን ተዘጋጅተናል። የትግራይ ክልል መንግስትና ህዝብ ምርጫውን ለማካሄድ እንቅስቃሴ የመጀመሩን ተከትሎ በውስጥና በውጭ ኃይሎች በርካታ ሴራዎች እየተሰሩ ይገኛል ያሉት ነዋሪዎቹ፣ ቢሆንም ግን አህዳዊና አምባገነኑ ኃይል እያራመደ ያለውን አካሄድ ለመመከት ዝግጁ ነን ሲሉም ነዋሪዎቹ አክለው ገልጸዋል። ተጨቆንን ላንገዛና እንዳንረገጥ ነው ይሄ ሰላምን ያደረግነው፣ ይሄ መስዋዕት የተከፈለው። አሁንም ይሄ መስዋዕት ከፍለው ይህንን ዲሞክራሲና ሰላም የሰጡንን እኛም እንደዛው የእነሱ አሰር ተከታይ ነን እንጂ ወደ ኋላ እንደማንለው፣ ለሚመጣው ነገር ደግሞ ወደፊት እንጂ ወደ ኋላ አንልም። ከእነሱ የተቀበልነው ምድር ነው። ጸጥታ ማለት ሰላም ነው። ሰላም የማይፈልግ ሰው ዝም ብሎ ሊረብሽ ይችላል። እኛ ግን ተዘጋጅተን ማን እንደምንመርጥ ሰው ማን እንደሚመርጥ ራሱ ያውቃል። ስለዚህ ዝግጁ ነን፣ ለሁሉም ነገር ተዘጋጅተናል። አዲሳችንም አይደለም እየመረጥን ነው የምንኖረው። ሳይመረጥ የሚመራ መንግስትማ መንግስትም አይደለም። እኛ ምርጫችን ለማስከበር በደንብ ነው ተዘጋጀ ነው። እንደ ወጣትነታችን ለትግራይ በተለይ ለትግራይ ደፍራለሁ የሚል አህዳዊ መንግስት አንበገረው። በመጨረሻም ነዋሪዎቹ የሑመራ ህዝብ የማንነት ጥያቄ እንዳለበትና ማንነቱ ትግራዋይ እንዳልሆነ ይወራል፣ ቢሆንም ግን የሑመራ ህዝብ ማንነቱና ትግራዋይ መሆኑን አውቆ ያደረ ህዝብ ነው በማለት ነገም ሆነ ዛሬ ምንም አይነት የማንነት ጥያቄ አይኖረንም ሲሉም ጠቁመዋል። እኛ በማንነታችን አንደራደርም። ዛሬም ነገም ተጋሩነን ለሚመጣው ነገር ደግሞ ወደፊት እንጂ ወደ ኋላ አንል፣ እንመከታለን። ምርጫችን በሰላማዊ ለጓቅሜን አራት ለሚካሄደው ደግሞ በሰላማዊ በታማኝነት እንመርጣለን። ከዚሁ ከምርጫ ጋር በተያያዘ ህዝቦች የሚያስተዳድራቸው መንግስት ለመምረጥ ካርድ መያዛቸው ህዝቡ ማንነቱ ተጠብቆ እንዲኖር ያስችላል ሲሉ ያነጋገርናቸው የመቀለ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ጳጉሜ 4 2012 ዓ.ም በነቂስ ወጥተው ለመምረጥ በከፍተኛ ጉጉት ላይ እንዳሉም ገልጸዋል። አክብረት ገብረስላሴ ያነጋግራቸዋለች። ትግራይ ክልል ህገ መንግስቱን መሰረት ተከትላ የምታካሂደው የዘንድሮ ስድስተኛ ዙር ክልላዊ ምርጫ የህገ መንግስት ተግባራዊነቱን አንዱ ማረጋገጫ ነው። በዚህም የትግራይ ህዝብ የራስ በራስ የማስተዳደር መብቱን የሚያረጋግጥበትና ያስተዳድረኛል ብሎ የወሰነውና ያመነበትን መንግስት ለመምረጥ ነሐሴ 15 2012 ዓ.ም በተጀመረው የመራጮች ወይም ደግሞ የተሳታፊዎች የምዝገባ ካርድ በልዩ ሁኔታና በመደበኛ ተጠናቋል። በዚህም በክልሉ የመራጮች ቁጥር ከታቀደው በላይ በድል ተጠናቋል ማለት ይቻላል። ትግራይ ክልል የምርጫ ኮሚሽን ባወጣው መግለጫ በትግራይ ክልል ለመምረጥ የተዘጋጁ ተሳታፊዎች ከ2.7 ሚሊዮን በላይ መመዝገባቸው ታውቋል ማለት ነው። እንግዲህ የምርጫ ቀነ ገደቡ ለመድረስ 8 ቀናትን ቀርቶታል። የትግራይ ክልላዊ ምርጫ ለማስካሄድ በክልሉ 38 የምርጫ ክልሎች ተቋቁሟል። በዚህም ተፎካካሪ ፓርቲዎቹ ከአሲምባ በስተቀር ማለትም ባይቶና፣ ህወሓት፣ ሳውትና ውናት ለ152 ለእያንዳንዳቸው ወንበር ይወዳደራሉ ማለት ነው። አምስተኛው ፓርቲ አሲምባ ደግሞ ለ13 ወንበር ይወዳደራል። በዚህም አራቱም ተፎካካሪ ፓርቲዎች እያንዳንዳቸው አራት የእጩ ተወዳዳሪዎችን አስቀምጧል። አምስተኛው ፓርቲ አሲምባ ደግሞ በክልሉ ያሉ 7 የምርጫ ጣቢያዎች ለ13 ሰዎች እጩ ተወዳዳሪዎችን አስቀምጧል ማለት ነው። እንግዲህ ህብረተሰቡ ለመምረጥ የሚያስችለውን ካርድ መያዝ ማለት ምን ማለት ነው? ጳጉሜ 4 በነቂስ ወጥቶ ለመምረጥስ ምን ያክል ተዘጋጅቷል? ያው ምርጫ ካርድ ትርጉሙ ያው ራስ በራስ መስተዳደር ስለፈለኩ ነው። የመረጥኩት መንግስት እንዲያስተዳድረኝ ነው ስለፈለኩ ነው ያወጣሁት። ያው ምርጫ ካርድ መያዝ ማለት አንድ ሀገር ምርጫ አደረገች ማለት አንድ መንግስት መሰረት ማለት ነው። ምርጫ የሌለበት መንግስት አይመሰረትም፣ መንግስትም አይደለም ማለት ነው። ለዚህ ነው አሁን የክልላችን ምርጫ የሚካሄደው። ራስ መስራት ማለት በህዝቡ የተመረጠ መንግስት መሆን አለበት። በአንድ ሰው ከሆነ ችግር ነው፣ በምርጫ ከሆነ ግን በጣም ጥሩ ስለሆነ ቋንቋዬን መብቴን ተከብሮ ይኖራል ብዬ መምረጥ አለብኝ ብዬ ያው ካርድ አውጥቻለሁ። ያው ዝግጁ ነኝ። በጳጉሜ 4 የሚካሄደው የትግራይ ምርጫ
እኔ በራሴ ዝግጁ ነኝ ማለት ነው። 10 ሰዓት እነሳለሁ፣ ወረፋ ይዛለሁ፣ 10 ሰዓት እነሳለሁ። በአካባቢ ጸጥታ ቢሆንም በሁሉም ሬዲ ነኝ፣ ለመምረጥ ዝግጁ ነኝ። እንግዲህ ህብረተሰቡ ጳጉሜ 4ን የሚያስተዳድረውን መንግስትን ለመምረጥ በከፍተኛ ጉጉት እየተጠባበቀው እንዳለ ለማወቅ ተችሏል። ከዚህ ባሻገር ኮሮናን አስፈላጊ በሆነ ጥንቃቄ የክልሉ ምርጫ መከናወን እንዳለበት ተጠቁሟል። የትግራይ ክልል 6ኛው ክልላዊ ምርጫ ከፍተኛ ሀገራዊ አንድምታ የሚፈጥርና በሕገ መንግስቱ ላይ የተቀመጠው ራስን በራስ የማስተዳደር መብት በተግባር የሚያሳይ ምርጫ መሆኑ ተገለጸ። በተጨማሪም ምርጫው በሀገሪቱ ለሚገኙ ሌሎች ክልሎችም እንደ ምሳሌ የሚሆን ታሪካዊ አጋጣሚ መሆኑና ሌሎች ክልሎችም ያለ ማዕከላዊ መንግስት ጣልቃ ገብነት ራስን በራስ የማስተዳደር መብት እንዳላቸው የሚያስተምር ትልቅ ታሪካዊ ክስተትም ነው ተብሏል። ታሪክ ፍስሐ። የትግራይ ክልል 6ኛው ክልላዊ ምርጫ ሊካሄድ ቀናቶች ብቻ ቀርተውታል። በክልሉ የሚካሄደው ምርጫ ትልቅ የሆነ ሀገራዊ እንድምታ የሚፈጥርና በሕገ መንግስቱ ላይ የተቀመጠው ራስን በራስ የማስተዳደር መብት በተግባር የሚያሳይ ምርጫ ነው ሲሉ ከትግራይ ሚዲያ ሃውስ ጋር ቆይታ ያደረጉ የሕግ ምሁር የሆኑት ዶክተር ሄኖክ ገቢሳ ይናገራሉ። የትግራይ ክልል ምርጫ እዛ ሀገር ውስጥ ትልቅ ሀገራዊ እንድምታ አለው ብለን ነው የምናስበው። ብዬ ነው የማስበው። እውነትም እንደዛ ነው። ለምን? አንደኛ የሀገሪቷ የፌደራል ፕሪንሲፕል እውነታው የሚታወቅበት የመጨረሻ ፍርድ የሚሰጥበት ኤክስፐሪመንት ነው የሚሆነው። እውነትም ይሄ ፌደራሊዝም ይሰራል ወይስ አይሰራም? ኢትዮጵያ ተስፋ አላት ወይ በፌደራሊዝም የሚል ፍርድ የሚሰጥበት ነው የሚሆነው። ለየት የሚያደርገው የአንቀጽ 39 ስር የተቀመጠው ራስን በራስ የማስተዳደር የህገ መንግስታዊ መብትን ኤፌክቲቭሊ ስራ ላይ የሚያውሉበት ኢንስትሩመንት ነው ማለት ነው ምርጫ። ስለዚህ ነው ናሽናል ኢምፕሊኬሽን ወይ ደግሞ ሀገራዊ እንድምታ አለው የምንለው። እዛው ትግራይ ክልል ቴሪቶሪ ውስጥ ብቻ ሳይሆን extra territorial implication allo national constitutional implication allo በመጨረሻም ደግሞ የሀገሪቷ መሪ ነኝ የሚል የብልጽግና ፓርቲ የቤት ተመልካች መሆኑን የሚያሳይ ትልቅ ሀገራዊ ክስተት ነው ማለት ነው። አያይዞም የትግራይ ህዝብና መንግስት ምርጫ አካሄዳለው ማለቱን የሚደነቅና የሚደገፍ ሐሳብ ሆኖ ሳለ ህገ መንግስቱን በመጣስ ዋነኛው ተዋናይ የሆነው የዶክተር አብይ አህመድ ቡድን ግን የትግራይ ክልል ምርጫ የህገ መንግስታዊ ነው ማለቱ የአምባገነን ምስሉን በግልጽ የሚያሳይ መሆኑን የገለጹት ዶክተር ሄኖክ ገቢሳ ምርጫው ከተካሄደ በኋላ የዶክተር አብይ አህመድ ለዓላዊነት ያበቃለታል ሲሉም ነው የሚያስረዱት። ይብዛም ይነስም ምርጫን ማካሄድ ኮሮናም ኖረ አልኖረ ምርጫን ማካሄድ ወይ ደግሞ ምርጫን ለማካሄድ መጣር እንደ ፖዚቲቭ ቫልዩ ነበር መታየት የነበረው። በማይታወቅ ሁኔታ ግን ኢትዮጵያ ውስጥ የትግራይ ክልል ምርጫ ማካሄድ ህገ መንግስታዊ የተባለበት የአብይ ምርጫን ማጥፋት ደግሞ ህገ መንግስታዊ የሆነበት ሀገር ምን አይነት ተገላብጦሽ ላይ እንደደረሰን ያሳያል። ይሄንን ህዝብ ማወቅ አለበት። አብይ ትልቅ ቁማር የተበላበት ራሱ ምርጫን ሰርዞ ትግራይ ክልል ምርጫን ማካሄድ ሲወስን ግዜ የአብይ ዲክቴተርሺፕነት ይዛነ ተረጋግጦ አለቀ። አሁን ምንድነው የሚጠበቀው ከምርጫው የምን ማወቅ በጣም አስፈላጊ። ይሄ ምርጫ ሊበረታታ የሚገባ በደንብ የሚታዘብ የሚገባ በደንብ ክሎዝሊ ሊታይ የሚገባ ምርጫ ነው። ከትግራይ ክልል በላይ ነው ኢምፕሊኬሽን። እንዴት ከትግራይ ክልል በላይ ነው የምትለኝ ከሆነ አንደኛ ትግራይ ምርጫን ያካሄደ የለታና የራሱ መንግስት የመረጠ የለታ የፌደራል መንግስት ኢትዮጵያ ላይ ያለውን የሶቨርኒቲ ፓወር ወይ ደግሞ የሉዓላዊነት ስልጣን ያከትምለታል። ምርጫው በሀገሪቱ ለሚገኙ ሌሎች ክልሎችም እንደ ምሳሌ የሚሆን ታሪካዊ አጋጣሚ ነው ያሉት ዶክተር ሄኖክ ክልሎች ያለ ማዕከላዊ መንግስት ጣልቃ ገብነት ራስን በራስ የማስተዳደር መብት እንዳላቸውም ጭምር የሚያሳይ አጋጣሚ ነው ሲሉ ይናገራሉ። የክልል ብሔር ብሔረሰቦች የራሳቸውን መንግስት ያለ ምንም ፌደራል መንግስት ጣልቃ ገብነት ያለ ምንም
ማይከላዊ መንግስት ጣልቃ ገብነት ራሳቸውን ፖለቲካሊ ስቴት ፎርሜሽን ላይ የራሳቸውን ባለቤትነት ሊያሳዩ እንደሚችሉ የሚያሳይ ነገር ነው። የትግራይ ምርጫ የምንከታተልበት አንዱ ምክንያት የትግራይ ክልል ወንድሞቻችን ምርጫ ፍትሃዊና ህገ መንግስታዊ ምርጫ ስለሚገባቸው ብቻም ሳይሆን ትልቅ ምሳሌ ስለሚሆን ነው። ትልቅ ሪሰርችና ጥናትም የሚያስፈልግ ነገር ነው። የብልጽግና ቡድን ከአፋር ህዝቦች ፍላጎት ውጪ ባልመረጣቸው ሹመኞች እንዲተዳደር ጫና እየተፈጠረበት እንደሆነ ነዋሪዎች ገለጹ። ነዋሪዎቹ ባለፉት 2 አመታት በህገ መንግስቱ የተረጋገጠላቸው የራስን በራስ የማስተዳደር መብት ከመጠበቅ ውጪ የልማትም ሆነ የመልካም ማስተዳደር ተጠቃሚ አለመሆናቸውን ገልጸዋል። ዊንታ ዘላለም አነጋግራቸዋለች። ሀገሪቱን በመምራት ላይ ያለው አህዳዊ አምባገነናዊ ቡድን ሀገሪቱ ለአመታት ስትመራበት የነበረው ህብረ ብሔራዊ ፌዴራሊዝም ስርዓት ጨፍልቆ ክልሎች የራስን በራስ የማስተዳደር መብታቸውን ነፍጎ ይሆነኛል ያስተዳድረኛል ብለው የመረጡትን አመራር ከስልጣን እያነሳ የራሱን ሹመኞች ወደ ስልጣን እያስገባ እንዳለ የአፋር ክልል ነዋሪዎች ይገልጻሉ። ከዚያም አልፎ በመንግስት መስሪያ ቤት ያሉ ሰራተኞች የብልጽግና አባል ካልሆናችሁ እየተባሉ ብዙ ችግሮች እየደረሱባቸው እንዳሉም ይናገራሉ። በየወሩ ሰዎች ይሾማሉ፣ ግን ውጤታማ የሆነ ሹመት ግን የለም። አንድ ቢሮ ላይ ሲቀየር ወይ ሲሰራ ለህዝብ የሆነ ነገር ማድረግ አለበት። የሆነ ነገር ሰርቶ ማለፍ ነው ያለበት። እንደውም ሌላ ሚቀርና አሁን ከሹመት ውጭ አንድ ሰው የአንድ ቢሮ ዳይሬክተር የሚሆነው የብልጽግና አላማ ሲያራምድ ብቻ ነው የሚባል ማመሪያ ትናንትና በየቢሮ መጥቶ ተነግሮናል። ሰመራ ማለት ነው። እያንዳንዱ ማታ በቴሌቪዥን እዛ አዲስ አበባ ላይ የተደረገው ጣት ክልላችን ላይ ትግባር ይደረጋል። አንድ ሰው ህሊና ያመነበት ነገር ነው መደግፍ ወይ መቀመም የሚችለው ማለት ነው። ይሄ የእነሱ ህሊና አላመነበት ሲጀምር ብልጽግና ምን እንደሆነ አያውቅም። ነገር ግን ህሊናቸው አምኖ ከልብ አምን ብሎ የተቀበሉት ብልጽግና በርቻ አንድ አባል አለ አይመስለኝ እንጂ ምጥራሽ አንድ ህዝብ የመርጫ አመራር ዘውስጥ የለም። አህዳዊ አስር ነው የትላሉ። መሬት ላይ ድንጋይ ላይ ጠብ ያለ ነገር ለአፋር ህዝብ አልሰሩም። አንድ ጠብ ያለ ነገር አሁንም ብልጽግና ነኝ ብሎ አፉን እየከፈተ ያሉ ለህዝቡ ምንም ሳይሰራ በዲሞክራሲ ስርዓት ውስጥ የስልጣን ባለቤት ህዝብ ነው። ህዝብ ነው ማንኛውም ነገር መወሰን የሚችለው። ስለዚህ ህዝቡ ነው አወያይቶ ምን ችግር አለባቸው? ይሄ ችግር አለብን፣ ይሄ ችግር ይቀረፍ ብሎ ወደ ላይ ፈትም እኮ እነሱ ራሳቸው እንትን ብሉት የድሮ አህዳዊ ስርዓት የተኬደ ያለው ብልጽግና ብለኝ ስለ ብልጽግና እናቀረ የምስ ብልጽግና እንደ ብልጽግና የምቆጥረውኛ ለህዝብ የጠቀመ ነገር ስለሌላ ማለት ነው። ህዝቡ ተጠቃሚና እኩል ህዝብ ተጠቃሚና ተናከለ እኛ በልማት ታስበን ያለ ነው። በአርባጭሩ በምንም አይነት ብልጽግና እንዳልተቀበል ነው። ነዋሪዎቹ እንደተናገሩት መንግስት እያመጣ የሚሾማቸው አመራሮች በዚህ 2 አመታት ውስጥ ለአፋር ህዝብ መብት ምንም አይነት መሰረታዊ ልማትም አለማሟላታቸውና እየታየ ያለውም አጥፊ የሚሸለምበት አልሚው የሚገለልበት አካሄድ ነው ያለው ሲሉም ይገልጹታል። በጎርፍ ምክንያት እርዳታ ከየክልሉ የመጣው እርዳታ ራሱ ለህዝብ እንኳን አልደረሰም። ስራ የሚያገኙ ወጣቶች የለም። ቢካሰስም ደግሞ ምንም መፍትሄ የለም። ከክልል እስከ ወረዳ ድረስ ምንም የሚደረግ ለህዝብ ያገለግላል ተብሎ የተሰሙ ሰዎች ምንም ለህዝብ የሚያደርጉትን አገልግሎት የለም። የማይሰራ አንድ አመት እንኳን ሶስት ወር መቀመጥ የለበትም። ቆመር ነው ለህዝብ ካልሰራ ምንድን ስልጣን መቀመጥ ከብት መከማቸት ነው። ህዝቡ የልማት ጥያቄ አለባት። ህዝብ እስካሁን ድረስ እኛ ህዝብ በቀጥራ ሰፈር ክልማጠቀ ወርዶች አሉ። ህዝቡ ተፍኖ ነው ያለው። የልማት ጥያቄ ምንም ትምህርት ቤት የለም፣ ጤና የለም፣ መንገድ የለም፣ ውሃ የለም። ሁሉም በቃ ተፍነን ያለ ነው። በቲቪ ይህን አድርገናል የሚለው ትርከ እንሰባለን፣ ግን ውጤቱ ግን መሬት ላይ አልወረደም። ህዝቡ ነው ያ ህዝቡ የተደረገላቸው መሰረተ ልማቶች አያውቁም። አክሲ የሚሾምበት ጡረሳዊ ደግሞ የሚሰደድበት ዘመን ነው ዘመኑ። የሚቀየሩ ሰዎች እኮ ለምን እንደሚቀየሩ እኮ አያውቁም እኮ። ከዚህ ቦታ ትባረራለች፣ ከደግሞ ትለቀቃለች ተብሎ ነው ከነፈራ በስተቀር ህሊናቸው አምሮ የብልጽግና አባል የምር አካል ያለ አይመስለኝም። የአፋር ህዝብ ታግሎ ያመጣውን ህብረ ብሔራዊ ፌዴራሊዝም ስርዓት ለመመለስ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን ለመብቱ መታገል ይገባዋል ሲሉም ተናግረዋል። በመጨረሻም የችሎት ዜና ወደ እናንተ እናድርስ። አንጋፋ ፖለቲከኛ አቶ ልደቱ አያሌው በተከሰሱበት ወንጀል ፍርድ ቤቱ በነጻ ቢያሰናብታቸውም ፖሊስ ለሁለተኛ ቀን ከእስር ሊለቃቸው አለመቻሉ የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ተናግሯል። ሰለሞን አስመላሽ ተመልክቶታል።
አሁን በስልጣን ላይ ያለው አህዳዊና አምባገነን ቡድን ከህግና ከህገ መንግስት ባፈነገጠ መልኩ በተለያዩ ተቋማት እጁ በማስገባት በተለይ ደግሞ በፍርድ ቤቱ የራስ ፍላጎት ለመራመድ በርካታ ንጹሃን ዜጎች ከፍርድ ቤት ትእዛዝ ውጭ ራስን ባሰማራቸው የጸጥታ ኃይሎች ተጠርጣሪዎች በማፈንና በኃይል እስር ቤት እንዲቆዩ በማድረግ እያሰቃያቸው እንደሚገኝ ይታወቃል። ፍርድ ቤት በዋስ እንዲወጡ ወይም በነጻ የለቀቃቸው ተከሳሾች ልክ እንደ መንገድ ሽፍታ ከመንገድ በማፈን ወደ እስር ቤት እንዲመለሱ በተደጋጋሚ ጊዜ ሲፈጽም ቆይቷል። ባለፈው 2 ወር በኦሮሚያ በተከሰተው የጸጥታ መደፍረስ ሁከት በማስተባበርና በመደገፍ ተጠርጥረው በፖሊስ ተይዘው ከቆዩት በርካታ የፖለቲከኛ እስረኞች አንዱ የሆኑት ፖለቲከኛ ልደቱ አያሌው ትናንት በፍርድ ቤት በዋለው ችሎት መዝገቡ እንዲዘጋና ፖሊስ ያቀረውን የተጨማሪ ጊዜ ጥያቄ ውድቅ በማድረግ ፖሊስ ለክስ የሚሆን ወንጀል ማቅረብ ባለመቻሉ ፍርድ ቤቱ ነጻ ቢላቸውም ፖሊስ እንደተለመደው ከእስር ሊለቃቸው አለመቻሉ የኢትዮጵያ ዲሞክራሲያዊ ፓርቲ አዴፓ ፕሬዚደንት አቶ አዳነ ታደሰ ለዝግጅት ክፍላችን በስልክ ገልጸውልናል። አቶ ልደቱ ያው ትናንት ፖሊስ በጠየቀው የተባከነ ጊዜ ቀጠሮ ምክንያት ፍርድ ቤት ቀርበው ነበር። ፍርድ ቤቱ ፖሊስ የደረሰበትን የምርመራ ውጤት ጨርሻለሁ በማለቱ አቶ ልደቱ ከዚህ በኋላ በእስር ቤት ሊያቆያቸው የሚችል ነገር ስለሌለ ፖሊስም ያቀረበው ማስረጃ ሊያስከስሳቸው የሚችልም እንዳልሆነ በመገንዘብ ፋይሉን ዘግቶ በነፃ አሰናብቷቸዋል። ነገር ግን አሁንም ከእዛው ካሰረበት እስር ቤት ነው የመጣው። እስካሁኗ ሰዓት ድረስ ፖሊስ የፍርድ ቤቱን ውሳኔ ወደ ጎን በማለት አቶ ልደቱ አሁንም ድረስ በእስር ቤት ውስጥ እንዲቆዩ ተደርጓል። እንግዲህ አሁን የተለመደው ነገር ያው የህግ ተርጓሚው ባለ ተጠርጣሪዎችን በነፃ እየለቀቀ ፖሊስ በራሱ ፈቃድ የፍርድ ቤቱን ውሳኔ እየሻረ በእስር ቤት ውስጥ እንዲቆዩ እያደረገ ነው። አቶ ልደቱም የዚህ ሰለባ ነው የሆኑት። አቶ ልደቱ አያሌው አሁን ከእስር የማስለቀቁ ጉዳይ ካላቸው የጤና ሁኔታ በህይወት የመኖርና ያለመኖር ጉዳይ በመሆኑ ነገ ነፃ የማውጣት ክስ እንደሚመሰርቱም አቶ አዳነ ገልጸዋል። ስለዚህ ይህንን ጉዳይ ከጠበቃችን ጋር ተነጋግረን ነገ በአዳማ አካልን ነፃ የማውጣት ክስ መስርተን አቶ ልደቱን ከእስር ቤት ለማውጣት ጥረት እያደረግን ነው። አሁን በእኛ በኩል አቶ ልደቱን የበለጠ አሳሳቢ ያደረገብን አቶ ልደቱን ከእስር በማውጣት ጉዳይ በህይወቴ መኖርና ያለመኖር ወሳኝ ጥያቄ ስለሆነብን አሁን ካለባቸው የጤና ችግር አንጻር በእስር ቤት ውስጥ ከዚህ በላይ የሚቆይ ከሆነ ህይወታቸው ላይ አደጋ ይደርሳል ብለን ስለምናምን ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ዜናዎቹን በማቅረብ ኤልሳቤጥ ካሳ ከእናንተ ጋር ነበርኩ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ ይሁንላችሁ።